ሰላም ቤተሰቦች ይሄ ቪዲዮ ቬሪፋይ የቢሊንግ አድሬሳችሁን ቬሪፋይ ለማድረግ አድሰንስ ለእናንተ በፖስታ ቤት የሚልክላችሁን አድራሻ አድሬስ ቬሪፊኬሽናችሁን ቼክ ለማድረግ ብላችሁ ፖስታ ተልኮላችሁ ያልደረሰላችሁ ሰዎች ሶልቭ የምታደርጉበት መንገድ ነው። ፖስታ ከተላከላችሁ በኋላ በተለያየ ምክንያት ላይደርስ ይችላል። የኛ ሀገር የሜሊንግ ሲስተሙ አስቸጋሪ ስለሆነ አይደርስም እና እሱን የምንፈታበት መንገድ ነው ማሳያችሁ። ስለዚህ ቀጥታ ከጉግል አድሰንሳችን ውስጥ ሆነን እንጀምራለን። እዚህ ውስጥ መግባት ይከብዳችኋል ብዬ አላስብም። ከከበዳችሁ ግን አድሰንስ ብላችሁ ጉግል ላይ ሰርች በማድረግ ቀጥታ አድሰንስን ክሊክ አድርጋችሁ መግባት ነው። እሺ ስለዚህ አድሰንስ ውስጥ ገብተናል። አድሰንስ ውስጥ ከገባን በኋላ ፔመንት ኢንፎ የሚል አለ ወይም ሆም ፔጃችን ላይ ገና እንደገባን ይሄው ቬሪፋይ ማድረግ ያለችን ቬሪፋይ የምትሏን በነካት ፖስታው አልደረሰልኝም። ስለዚህ ፖስታው ቢደርስልኝ ዲጂቱን አስገብቼ ቀጥታ እንትን ማለት ነው። ስለዚህ ላደርግ የምችለው ለርን ሞር ብዬ አሁንም ማሳያችሁን ስቴፕ ነው የምሰራው። ግን ከዛ በፊት ልታደርጉት የሚገባው ነገር አለ። ይሄኛው ሜተር የምትጠቀሙት 3 ጊዜ ከጠየቃችሁ በኋላ ነው። እኔ ጠየቅኩትኝ ለመጨረሻ ጊዜ ዲሴምበር 8 ላይ ነው የጠየቅኩት። ይሄኛውም 3ኛ ጊዜ ደጋግሜ በ3 ጊዜ ጠይቄያለሁ። አሁንም ማሳያችሁም ስቴፕ 3 ጊዜ እስካልጠይቃችሁ ድረስ አይሰራላችሁም። ምክንያቱም በተቻለ አቅም በፖስታው ቬሪፋይ አድርጎ እና አድሬሳችሁን ማረጋገጥ ስለሚፈልግ ማለት ነው። ስለዚህ እናንተ በየ3 ሳምንቱ እንትኑን የጠበቃችሁ ሳይክሉን የጠበቃችሁ ሪሴንድ ፒን የምትሏን በመንካት ማየት ትችላላችሁ። እዚች ጋር ጋቲት የሚለው የመጣው ስለነካውት ነው። ምክንያቱም ኦሬዲ ሪኩዌስትድ ኤ ፒን ምክንያቱም ኦሬዲ ሪኩዌስት አድርገሃል ነው የሚለኝ። እኔ አሁንም ቢሆን ልኬ ፖስታው አይደርስልኝም በፖስታ ቁጥሬ ማለት ነው። ስለዚህ ይህን ሜተድ በራሴ እንዴት እንደሚሰራ ማሳየቻችሁ ይሆናል ማለት ነው። ስለዚህ አሁን የምናደርገው ምንድነው? ሪሴንድ ፒን ማለታችሁን አትርሱ። 3 ጊዜ በየ3 ሳምንቱ ተመለሳችሁ የመጀመሪያ ቀናችሁ ከዛ ከ3 ሳምንት በኋላ ሪሴንድ ፒን አሁንም ከ3 ሳምንት በኋላ ሪሴንድ ፒን ካላችሁ በኋላ ሚኒመሙ እሱ ድረስ ስለሆነ ነው ለርን ሞር የምትሏን እንነካለን ማለት ነው። ለርን ሞር ስንል ኔክስት ፔጅ ላይ ወስደናል። ይሄ ኔክስት ፔጃችን ላይ ወደ ታች በመውረድ አድሬሳችን ቬሪፋይ የምናደርግበት መንገድ አለ። ሃቪንግ ፕሮብሌም ዊዝ ዩር ፒን ብሎ የሚጠይቀን ውስጥ ፕሮብሌም ዊዝ ዩር ፒን እና ፒን ትራብል ሹት የሚል አለ። ከፒናችን ጋር ተገናኝቶ ፕሮብሌም ሶልቭ የምናደርግበት ሰፖርት ቲሙ የምናገኝበት የላይኛው ነው። ይሄኛው ደግሞ አሁንም ሰፖርት ቲሙ የምናገኝበት ከፒናችን ጋር ግን ትራብል ሹት የሚደረግበት መንገድ ነው። ስለዚህ እኛ የምንጠቀመው ትራብል ሹት የምትለዋን ነው። ስለዚህ ይሄኛውን ትራብል ሹት የምትለዋን እንጠቀማለን ማለት ነው። ስለዚህ አሁን ክሊክ እናድርገው። ክሊክ ስናደርግ የሚወስደን ሌላ ፔጅ ላይ አለ። ኮንፈርም ማድረጊያ ፔጅ አለ። እዚህ ፔጅ ላይ ኢሜላችን ይሄ መሆኑን እንድናረጋግጥ ይጠይቀናል። ዩቲዩብ የከፈትንበት ይህንን ከሆነ የስ ብለን ኮንቲኒው እንለዋለን። በመቀጠል ፒናችሁ አራይቭ መሆኑን ቼክ ማድረግ ይፈልጋል። አሁን ፒናችሁ እጃችሁ ላይ ካለ ከደረሰ የስ ትሉታላችሁ። በእርግጥ ሲጀመርም ስላልደረሰ ነው ይሄንን የምንጠይቀው። ስለዚህ አልደረሰም እጄ ላይ ፒኑ የለም የምትሏን እንነካውና ኮንቲኒው እንለዋለን። አሁን ኮንቲኒው ስለው ቀጥታ የሚሄደው ይሄ 22% እዚህ ጋር የምትመለከቱት 22% ወዴት ይሄዳል? ቀጥታ ወደ 100% ይጓዛል። 100% ይሆናል። ግን ስትጠይቁ ገና 3 ካልሞላችሁ ማለት ነው ምን ያደርጋችኋል? ወደ 77% ይመስለኛል አይ ቲንክ ምክንያቱም ስለሞከርኩት ነው የምነግራችሁ። ወደ 70 ሳይሞላኝ ሞክሬው 77% አካባቢ ላይ 3 ጊዜ እስካልሞላህ ድረስ ይሄንን መጠየቅ አትችልም ብሎ ይመልሰኛል። አሁን እኔ ግን 3 ጊዜ ሞልቻለሁ። ስለዚህ ኮንቲኒው ስለው ምን ያደርገኛል? 100% ላይ ይወስደኛል ማለት ነው። ከዛ ኮንታክት ፎርም የምትላለች እዚች ጋር ኮንታክት ፎርም ብዬ ነካለሁ። አሁን ምን ያደርግልኛል? ፐርሰናል አይደንቲፊኬሽን ነምበር ብሎ ከታች ኔም፣ ኮንታክት ኢሜይል፣
ፐብሊሸር አይዲን እና ፎርም ማነው ፋይል አታች እንዳደርግ የሚያሳይ ፎርም አለ። ስለዚህ እዚች ጋር ስሜን አስገባለሁ። አሁን የምፈልገው የከፈትኩበትን ስም ነው ማስገባት ያለብኝ። ስለዚህ የከፈትኩበት ስም ወደኋላ መለስ ስልና እንትኔ ውስጥ ገብቼ የጉግል አድሰንስ ውስጥ ገብቼ ፔመንት ኢንፎ የምትለው ውስጥ ምክንያቱም ኤግዛክት የሆነውን ስለሚያስፈልግ ማለት ነው። ወደታች ወርዳለሁ። ይኸው ሲቲንግ ላይ ምን አለ አድሰንስ ፐብሊሸር አይዲ እና ስሜ ሙሉ ስም አለ እዚህ ላይ ማለት ነው። ስለዚህ ይሄኛውን ኮፒ በማድረግ መለስና ኔም ላይ ፔስት አድርጋለሁ። እንደዚሁም ከላይ ያለው ፐብሊሸር አይዲ የምትለው ፒዩቢ ብላ እስከምትጀምረው ድረስ ኮፒ በማድረግ ውስጥ ፔስት አድርጋለሁ። ከዛ ቀጣዩ ቹዝ ፋይል ነው የሚለው። ቹዝ ፋይል ማለት የምትሰጡት ፓስፖርት ካላችሁ ፓስፖርታችሁን፣ መንጃ ፍቃድ ካላችሁ መንጃ ፍቃዳችሁን ወይም ደግሞ ዲጂታል አይዲ ቀበሌ የሚሰጠውን በእንግሊዝኛ ጽሑፍ ያለውን ማለት ነው። እሱም ካላችሁ እሱም ፎቶ፣ አለበለዚያ ደግሞ የባንክ ስቴትመንት ካላችሁ እሱም ይሆናል። የቴሌፎን ቢል ካላችሁ እሱ ይሆናል። የሬንት ሪሲፕት ካላችሁ ይሆናል። እነሱ ስቴት ያደረጉት ይኸው ይሄንን ነው። ገቨርንመንት ኢሹ አይዲ ካርድን እና ባንክ ስቴትመንት ካላችሁ፣ ቴሌፎን ቢል ካላችሁ፣ ሬንት ሪሲት ካላችሁ የኪራይ የተዋዋላችሁበት ፎርም ካላችሁ ማለት ነው። ስለዚህ ፋይል አታች ማድረግ አለብኝ። እኔ ያዘጋጀሁትኝ መታወቂያ ስላለኝ መታወቂያን አታች አድርጋለሁ ማለት ነው። እሺ ስለዚህ አሁን ሬዚደንት አይዲ ያለኝ እሱን አታች አደረግኩኝ ማለት ነው። ከዛ ይኸው ሳይዜ እንዲሁም ይነግረኛል። ጨረስኩኝ። ምን አድርጋለሁ አሁን ሰሚት እለዋለሁ ማለት ነው። ምን ይላል? the form has been submitted to AdSense support። አሁን ለአድሰንስ ሰፖርት ይሄንን አሁን የላኩትን ፎርም ተልኳል። we will try to back to you within 24 hours ይለኛል። ምክንያቱም ከ24 ሰዓት በኋላ ራሳቸው ማኑዋሊ ነው ሰው ሪቪው አድርገውት ያዩልኝና ምን ያደርጉልኛል? ሪስፖንድ አድርገው መልስ ይሰጡልኛል ማለት ነው። ምናልባት ግን however ግን ዲፔንዲንግ ኦን the volume of message ብዙ ሜሴጅ ግን የተላከላቸው ከሆነ ደግሞ it may take 48 hours ወይም ደግሞ 2 ቀን ሊፈጅ እንደሚችል እና ከዛም በላይ ሊፈጅ እንደሚችል ይነግራል። ስለዚህ በትዕግስት ሆናችሁ ጠብቁ። ሜሴጅ ብዙ ከሌለባቸውና ብዙ ሰው ይሄኛውን ካልተላከባቸው በ24 ሰዓት ውስጥ በአስቸኳይ ልኩላችኋል ነው። ስለዚህ ይህንን ይመስላል። ይህንን ልካችሁ አድሬሳችሁን ቬሪፋይ አድርጋችሁ እንትን ማለት ትችላላችሁ ማለት ነው። ይህንን ይመስላል ቪዲዮ። ግራ የገባችሁ ነገር ካለ ኮንታክት አድርጉኝ። የቴሌግራሚን ዲስክሪፕሽን ስር አስቀምጥላችኋለሁ። እሺ ይሄ ቪዲዮ የተሰራው አድሬስ ቬሪፊኬሽናችን ቼክ እንዴት እንደምናደርግ ካሳየኋችሁ በኋላ ነው። እናም ጉግል የሰፖርት ቲማቸው የላኩትን ፎርም ተመልክተውት ምላሻቸውን ልከውልኛል። ስለዚህ እሱ ምላሻቸውን የላኩልኝን ሰሚት እንዴት እንደሚያደርጉ እንዴት እንደሚደረግ እና መጨረሻ ላይ እንደዚህ አይነት ሜሴጅ እንዳለ አሳይቻችሁ ነበረ። ትናንትና የተሰነባበት ነው። ይኸው የተላከልኝ ሜሴጅ ከፍቼ ላሳያችሁ። ብዙም ሰዓት ሳይቆዩ ነበር፣ እንዲሁም ወዲያውን የተላከልኝ ቬሪፋይ ዩር አይደንቲቲ ብለው ይሄኛውን ኮምፕሊት እንዳደረግኩና አድሬስ ቬሪፊኬሽንን እንደጨረስኩኝ ወዲያው ሳይቶኛል። የሚሰራ ነገር ነው ያሳየኋችሁ። አትጠራጠሩ፣ በሙሉ እምነት ስሩ። ስለዚህ አድሬሳችሁን ቬሪፋይ አድርጋችሁ በዚህ መንገድ መስራትን ትችላላችሁ። አመሰግናለሁ።